ዶክተር ፍሬሰና የውነት እባላለሁ። የቆዳ ሐኪም ነኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እሰራለሁ። ዛሬ ስለ ቆረቆር ወይም የራስ ጸጉር የፈንገስ ኢንፌክሽን አስረዳለሁ። ቆረቆር ወይም በእንግሊዝኛው ቲኒያ ካፕቲስ የምንለው የራስ ጸጉር ቀዳዳዎች እና በዙሪያቸው ያለው ቆዳ በፈንገስ ሲያዝ ይፈጠራል። ይህም በአብዛኛው እድሜያቸው ከ3 እስከ 14 ባሉ ልጆች ላይ የሚከሰት ሲሆን አልፎ አልፎ አዋቂዎችም ሊያዙ ይችላሉ። ቆረቆር ተላላፊ በሽታ ሲሆን ዋነኛ መተላለፊያ መንገዱም ቆረቆር ካለበት ሰው ወይም ልጅ ወደ ሌላ ሰው በቀጥታ ንክኪ ሲሆን በአካባቢ ላይ ወይም ደግሞ በእቃዎች ላይ በሚያርፉ የጸጉር ብናኞችም ሊተላለፍ ይችላል። እንደ ድመት፣ ውሻ ወይም ሌሎች የቤት እንስሳትም በተመሳሳይ መልኩ ችግሩን ያስተላልፋሉ። ምልክቶቹም የራስ ጸጉር ላይ የመፈርፈር ስሜት፣ የመፈርፈር ሁኔታ ወይም የጸጉር ቀዳዳዎች ሲጠቁሩ፣ ሲቀሉና መግል ሲይዙ ቆረቆር ልመጠርጠር እንችላለን። የማሳከክም ስሜት አብሮ ሊኖረው ይችላል እና ጸጉሩ ቦታው ላይ ሊሳሳና ብሎም ባዶ ሊሆን ይችላል። ሙሉ የራስ ጸጉርን ሊሸፍን ወይም ደግሞ የተወሰኑ ቦታዎች ላይ ብቻ ሊሆን ይችላል። ከጀርባ አንገት ላይ ያሉ ንፍፊቶች ደግሞ አብረው ሊታዩ ይችላሉ። አንዳንድ ልጆች ላይ ደግሞ ቁስለቱ ለረጅም ጊዜ ከቆየና በጣም ከፍተኛ ከሆነ ትላልቅ መግል የያዙ እባጮች ይታያሉ፣ ወይም ደግሞ የተለጠፉ ቢጫ መግሎች የደረቁ የራስ ጸጉር ላይ ይታያሉ። ይህም በሚሆንበት ሰዓት ቶሎ ወደ ሕክምና መውሰድ አለብን። አለበለዚያ የማይመለስ ጠባሳና የጸጉር መመለጥ ያስከትላል። ቆረቆር በራሱ የመጥፋት እድል ቢኖረውም ይሄ የተለመደ አይደለም። በአብዛኛው ሕክምና ያስፈልገዋል። ዋነኛው ሕክምናም በኪኒን የሚዋጥ የፈንገስ መድኃኒት ነው። የተጓዳኝ ባክቴሪያ ኢንፌክሽን ካለም ለባክቴሪያ የሚሆኑ ሽሮፖች አብረው ይወሰዳሉ። ለፈንገስ የሚሆኑ የሚቀቡ መድኃኒቶችና የፈንገስ ሻምፖዎች ችግሩን ከሰው ወደ ሰው እንዳይተላለፍ ይቀንሳሉ። ነገር ግን ሙሉ ለሙሉ ህክምና አያደርጉም። በመሆኑም ህክምናው መከላከል ላይ ማተኮር አለበት። መከላከያ መንገዶችም አንደኛ የራስ ንጽህናና የልጆችን ንጽህና መጠበቅ ነው። ገላን፣ ሰውነትን፣ እጅን በአግባቡና በጊዜው መታጠብ። ሌላው ቆረቆር ያለበትን ቆዳ በእጅ አለመነካካት። ሌላው እንደ ማበጠሪያ ፎጣ፣ ትራስ ጨርቅ፣ ኮፍያ፣ ሻሽ፣ ጸጉር ጌጥ የመሳሰሉ ነገሮችን አለመጋራት። ሌላው የአካባቢ ንጽህናን መጠበቅና የቤት እንስሳት ካሉ ደግሞ አስፈላጊውን ጥንቃቄ ማድረግ ያስፈልጋል። የቆረቆር መከላከል የሁሉንም ተሳትፎ የሚጠይቅ ነው።